የአማራ ልዩ ኃይልና የሚሊሻ አባላት ከመከላከያ ሠራዊት ጋር በመሆን በሁሉም ግንባሮች ስኬታማ ስራዎች መስራታቸው ሕዝቡ በጸጥታ ኃይሉ ላይ ሙሉ እምነት እንዲኖረው ያደረገ መሆኑን የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ቋሚ ኮሚቴ ገለጸ። በሕግ ማስከበር ስራው ላይ ለላቀ ድርሻ ላበረከቱ የጸጥታ አካላት እውቅናና ሽልማት መሰጠቱ ተገቢ መሆኑ ተገምግሟል። አለምናዛ ነው። የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አባላት በተገኙበት የክልሉ ጠቅላይ ፍርድ ቤትና ሰላምና የሕዝብ ደህንነት ተቋማት የ2013 ዓ.ም የስድስት ወራት የሥራ አፈጻጸም ተገምግሟል። በቋሚ ኮሚቴው አባላት ጥያቄና አስተያየትም ተሰጥቷል። ባለፉት ስድስት ወራት የጸጥታ መዋቅሩን አቅም ለማጎልበት የተለያዩ ስልጠናዎች መሰጠታቸውና ለውጥ ማምጣታቸው በሪፖርቱ ቀርቧል። የጸጥታ ኃይሉ የሕዝቡን ሰላምና ደህንነት ለማስጠበቅ ከምንጊዜውም በላቀ መስራቱ ሕዝቡ በጸጥታ መዋቅሩ ላይ ከፍተኛ እምነት እንደጣለበትም ተገልጿል። መስተካከል ያለባቸው ነጥቦችም በቋሚ ኮሚቴው አባላት ተንጸባርቀዋል። የጥይት ተኩስ አልቆመም፣ እልባት ሊበጅለት ይገባል በሚል ለተነሳው ጥያቄ የሚመለከታቸው አካላት ምላሽ ሰጥተዋል። የጸጥታ መዋቅሩ ሕገ ወጦቹን ሲይዝ በፍርድ ቤት መለቀቅ ችግሩን እንዳባባሰው ተገልጿል። ክልሉ የጦር መሳሪያ አያያዝን በተመለከተ ከፌዴራል ደንብ ጋር የተጣጣመ ሕግ ሊያወጣ እንደሚገባም ተመላክቷል። ምሽት 2:00-3:00 ከሆነ በኋላ የጥይት ማት ነው ሲፈነዳ የሚያመሸው እና እንደው እንዴት ነው እየተከላከል ነው ያለ ነው የሚለው እኔ በትኩረት ይሄም መታየት መቻል ይኖርበታል። አዋጁ ጦር መሳሪያ አላግባብ የተኮሰ አላግባብ የያዘ ስድስት ወር መቀጫ ገንዘብ ይላል። አሁን የጸጥታ መዋቅሩ አያስከብርም። ህገወጥ መሳሪያ ይዘሃል ብሎ አይጠይቅም። እዚህ ደረጃ ደርሷል። ቢጠይቅም ይለቀቃል። ጦር መሳሪያ አያያዛችን፣ የጦር መሳሪያ ማኔጅመንታችን እጅግ አደጋም አለው። ወደፊት ትሬት ይሆናል ብዬ ለክልላችን ጸጥታ በደንብ ወይ ማሰልጠን ወይ እንዴት ህግ መውጣት አለበት። ከክልሉ ውጭ የሚኖሩ የአማራ ተወላጆችን ደህንነት ለማስጠበቅ የክልሉ ሰላምና ደህንነት ከሌሎች ክልሎች ጋር ቅንጅታዊ ስራዎችን መስራት ይገባል የሚል ሀሳብም ተንጸባርቋል። ምላሽም ተሰጥቶበታል። በአማራ ላይ እየተከሰቱ ያሉት የግድያ ወንጀሎች አሁንም ሙሉ ለሙሉ የቆሙ ስላልሆኑ አንድ አካባቢ ላይ ብቻ ቅደን የምንሰራ ከሆነ ችግሩን እንፈተዋለን ብዬ አላስብም። ምንድን ነው መነሻው? በሁለቱ በፌዴራል መንግስትም ሆነ በሁለቱ ክልል መንግስታት መካከል ያለው ግንኙነት በዚህ ደረጃ ምንድን ነው? በፊት ሲሳበብ የነበረ ጫካ በገባ ኃይል ስለነበረ እዚህ አካባቢ ያለ ሁኔታ እንዴት ነው የተገመገመ የሚል የመረጃ ጥያቄ ነው ያለኝ። እዛ ላይ በጣም እጅግ በጣም አድካሚ የሆነ ስራ ነው የሰራን። እንዲሁም የሰላምና ደህንነት ፖሊስ ኮሚሽን በአደረጃ ፕሬዚዳንቶች ከፕሬዚዳንት ጋር እየተደዋወልን በጣም የምንችለውን ሁሉ አድርገናል። መተከል ላይ እንዲያው ሌላውን ትቼ እኔ ሁለት ወር ቆይቻለሁ። የፌዴራል የኛ አመራሮች እንዲያግዙን በኦሮሚያም ይሁን በመተከልም ይሁን ዴሊ የምናገኛቸው መረጃዎች እንሰጣለን ብቻ ሳይሆን እንዲሆን የምንፈልገውን በእኛ ሰማን እነሱ እንደጠበቀው ነው እናቀርባለን። በዚህ ደረጃ እኛ ቀርቶናል ምንለው የለንም። ቋሚ ኮሚቴው አባላት እንደገለጹት የአማራ ክልል ልዩ ኃይልና የሚሊሻ አባላት ከመከላከያ ሠራዊት ጋር በመቀናጀት የሰሩት ሀገርን የማዳን ተግባር በስድስት ወራቱ ከተከናወኑ ተግባራት መካከል አቤት የሚባል ተግባር ነው። የጸጥታ መዋቅሩ ሕግን ለማስከበር ባደረገው እንቅስቃሴ የተለያዩ ልምዶችን ያገኝበት፣ በሕዝቡም ከፍተኛ እምነት የተጣለበት መሆኑም ተገልጿል። እውነት ለመናገር በአንድ በኩል ሕግ የማስከበር ስራ ታሪካዊ ስራ ተሰርቷል። ይህም ያመራሩ የጸጥታ አመራራችን የሕዝባችን የተቀናጀ ስራ ያስገኘው ግሩም ድል ነበረ። ይህንንም በዚህ መድረክ ብቻ ሳይሆን በዋናው ምክር ቤት ጉባኤያችን ትልቅ አድናቆትና እውቅና ይሰጠዋል ብለን እንጠብቃለን። ብዙ ወጣቶች ከልዩ ኃይሉም ከአድማ ብተናውም ኢቭን ከመደበኛውም ብዙ ወጣቶችን ያየንበት በተሻለ ደረጃ ላይ ሆነ ያሉ ጥቂት ነገር ብንጨምርላቸው ብዙ ነገር መስራት የሚችሉ ኃይሎች ያሉበት መሆኑን አይተናል። በዚህ ዓመት የተደረገው የሕግ ማስከበር ስራ የአማራ ክልል ህዝብና መንግስትን ብቻ ሳይሆን ህዝብንም የኢትዮጵያን ህዝብ አገር የታደገበት ሁኔታ ነው ያለ። ይሄ በጸጥታ መዋቅሩ ብቻ የመጣ ሳይሆን ህዝባችን ከላይ እስከታች አንድ የሆነበት በተለያየ መንገድ የተደጋገፍንበት ሁኔታ ነው
የነበረውን የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ አማረ ሰጤ የአማራ ልዩ ኃይልና የሚሊሻ አባላት ላደረጉት ተጋድሎና ለመጣው ውጤት ምክር ቤቱ እውቅና እንደሚሰጥ ገልጿል። ጀግኖ የአማራ ልዩ ኃይልም ሆነ የጀግኖ የሰላም አስከባሪ ሚሊሻ አባላት በሁሉም ግንባሮች በተለይ በጠገዴ ቅራቅር፣ በሶሮቃ፣ በምዕራብ አርማጮ፣ በምድርገነት፣ በአድርቃይ፣ ማይጸብሬ፣ በራያ ቆቦ፣ ኮረም፣ ወፍላ፣ በዛታ ቀጠናዎች የተከፈተውን ጦርነት ያው ከጀግና የመከላከያ ሠራዊት ጋር ሆኖ በፊት ለፊት በሁሉም አውደ ውጊያዎች ያደረገው ተጋድሎ ታሪክ የማያነሳው ዘመን ተሻጋሪ ድል ነው የሚለው ስታብሊሽ ተደርጎ መቀመጥ አለበት። የዳኞች አገልግሎት አሰጣጥ መሻሻሉም በቋሚ ኮሚቴው ተገምግሟል። ለቀጣዩ ምርጫ የፍትህ ተቋማት በገለልተኝነት ለመስራት ቅድመ ዝግጅት ማጠናቀቃቸውም ተመላክቷል።